ተመልካቾቻችን የ2016 የጌታችን የመድኃኒታችንና ኢየሱስ ክርስቶስ የልደት በዓልን እንዲህ በደመቀ ሁኔታ ያከበርን እንገኛለን። የተለያዩ ጨዋታዎች አሉ። መካከላችን የሚገኙ አርቲስቶች አሉ። እንግዲህ ጠያቂዎቹ በሚል ነው የተዋወቅናቸው። ነገር ግን ጋዜጠኞች እንደሆኑ ሰምተናል። የበዓልን ድባብ ለማምጣት እየሞከርነው ደመቅመቅ ብለናል። እንግዲህ ይሄንን ይመስላል ቆይታችን። ቀጣይ ምን እናላለን? አዲስ አንዳል ዋልታ ስላንተ ሰምቻለሁ ቢኒያም። አሁን አየር ላይ ነክ ምንድነው አሉ ባልታው አንድ የቴሌቪዥን ፕሮግራም ላይ እንግዳ ሆነ ቀረብክና በጣም ቆጭ ሆነው ሸፋሻሉ። ከዛ በኋላ አንደኛ ወጣው ጨርሰው ራስክ ምን ሆነ? ያው አንደኛ ወጣ ያመቱ ምርጥ ውሸታም ብለው ያመቱ ምርጥ ውሸታም ሚል ነገር ሰማነው። ለጥማው ያው ቀርቧል እሱም የቴዲ ደግሞ ሰምተሻላ ምንድነው እሱ እሱን አልሰማሁለት ለማናገር አረብ ሀገር የሚሰሩ ሌቦችን አማክሬ ያቃለው አይልም ነው ውሸት? ትክክለኛ ውሸት። አይ በሰዓቱ ምንድነው ይሁን ያረጀ አንበሳ እግሩ ላይ ሚስማር ነገር ተሰክቶ በፒንሳ ነቀልኩ ነው እኮ አረኩት። ከዛ ትቼው ዳገቱ ነው ጥቼ ስጨርስ ከሰልና ሚዳቆ ለበዓል ብሎ ሰጠኝ። ይሄ ነው። ስለዚህ ይሄኛው ውሸት ነው ማለት ነው አይደል? ያመቱ ምርጥ ውሸት ተብሎ ያጫጫህበት ጨዋታችን እንደዚህ እንደዚህ ያለ እንግዲህ ቀጥለናል። አሁን ደግሞ ወደ ጋዜጠኞቹ ልንመጣ ነው። በነገራችን ላይ ባልደረባችን ማህሌትም የጠያቂዎቹ ባልደረባ ናት እና አባል ነች። አዎ የጠያቂዎቹ አባል ናት እና አዎ። እስኪ ማሂ ደግሞ ስለ ጠያቂዎቹ የሆነ ነገር በይ። አንድ ላይ ነው የጋዜጠኝነት ትሬኒንግ የወሰድነው ከብስሬና ከወንዴ ጋር አንድ ባች ነን። በአጋጣሚ አንድ ሁለት ጊዜ ከነሱ ጋር ለመጠየቅ እድሉን አግኝቼ ነበርና በጣም የሚገርመኝ ሁላችንም እንደምታውቂው የህይወት ሩጫ አለ፣ ስራ አለና እነሱ በተለይ በጣም ጠንካሮች ናቸው። እኔ እንደውም ብዙ ጊዜ አልገኝምና ከዛ ጊዜያቸው ላይ ቆጥበው ነው ቤተሰቦች ጋር ሄደው ቡና አፍልተው ተጫውተው የቤቱን ስሜት ቀይረው የሚመጡትና አባላቶቹ እንግዲህ በወር 100 ብር ነው መዋጮ ለአባል ለመሆንም ያ ነው ሪኳየርመንታቸውና ያችን 100 ብር በመክፈል ብቻ የሚገኘው ደስታ በጣም ደስ ቢልና ወዳር የሌለው ነው። እኔም አባል በመሆኔ እንግዲህ ደስተኛ ነኝ። ብስሬው ለጊዜ ይወቅሰኛል አትገኝም እያለ ከዚህ በኋላ ለመገኘት በደንብ ነው የምሞክረው። እሺ ተመልካቾቻችን፣ ጨዋታችን በደመቀ ሁኔታ እንደቀጠለ ነው። አሁን ደግሞ ከተዋናዮቹ ወደ ጋዜጠኞቹ አልፈናል። ጋዜጠኞቹ ሊጠይቃል። እሺ ጋዜጠኝነት ፊልድ እንደወሰዳችሁና እንደተማራችሁ ነግራችሁናልና እስኪ ከኢትዮጵያ ጋዜጠኞች የምታደንቁት እና ለምን? ታዛ ላይ የሚሰሩት ሁለት ሴቶች ትዕግስት በጋሻው በጣም እኔም የትዕግስት በጋሻው አድናቂ ነኝ። ስለዚህ ክላሽ አድርጓል አንድ አይነት ታዛ። እሺ የሬዲዮ ፕሮግራም ጋዜጠኝነት እንግዲህ አሁን እንዳልነው ሚዲያው በሁሉም ሰው እጅ ላይ ነው ያለው። ሚዲያ ደግሞ ከባድ ፓወር አለው አቅም አለው እና ምን ይጠበቃል ከጋዜጠኞች ስትያለሽ? ጋዜጠኝነት በጣም የተከበረ ሙያ ነው። በጣም ትልቅ ልክ አንቺ እንዳልሽው በሚሊዮኖች በቢሊዮን የሚታይ ህዝብ የሚያየው ነው እና አሁን ጊዜ ደግሞ በጣም ቀላል ሆኗል ነገሮች ሁሉ። የሶሻል ሚዲያ በቀላሉ ነገሮችን ደሊቨር ማድረግ ወይም ለሰዎች ዘንድ የማድረስ ነገሩ በጣም ቀላል ሆኗል እና እኔ ከጋዜጠኞች እንደው ቢኖር ብዬ የማስበው የስራ ኢቲክስ በጣም ከባድ ነው። ኢቲክስ ቢጫ ገጽ ትባለ እሱን በደንብ ቢተገበር አይ ቲንክ የተሻለ ይሆናል አስባለሁ። ማለት ትልቅ መልእክት ነው ያነሳን ያለ ነው ያወራን ያለ ነው። ጋዜጠኝነት በጣም ኃላፊነት የሚጠይቅ የስራ ዘርፍ ነው። እንደ ቀላሉ እንደምናየው አይደለም። አሁን በደቂቃ ውስጥ ወተን ቲክቶክ ላይ የሆነ ነገር በተለይ ሴሌብሪቲ የሆኑ ታዋቂ የሆኑ ሰዎች ከሆኑ በደቂቃ ወጥቶ የሚያስተላልፉት ነገር የብዙዎችን ህይወት አደጋ ውስጥ ይጥላል። አይተናል ብዙ ጊዜ በተለይ አፍሪካ ውስጥ ይሄ በጣም ሲምፕል ነው። አይ እውነት ነው። ማለት ጋዜጠኝነት በራሱ በጣም ግዙፍ የሆነ ተቋም ነው እና ግዙፍ እንደመሆኑ መጠን ደግሞ የሚያሳስተውም የሚያቀናውም ነገር በዛው ልክ ነው። እንደውም አንቺ አፍሪካን ጠቀስሽ እንጂ በአፍሪካን ብቻ ሳይሆን በዓለም ደረጃ እጅግ በጣም ብዙ ሊያበላሹ የሚችሉም እንዲሁም ደግሞ ሊጠቅሙ የሚችሉም ነገሮች የሚደረግበት እስከሆነ ድረስ ቅድም እንዳለችው በስነ ምግባር ደረጃ እጅግ በጣም ብዙሃኑን ታሳቢ ያደረገ መሆን መቻል ይኖርበታል። አንዳንድ ጊዜ
ጋዜጠኞች ለራሳቸው ጥቅም ወይም ደግሞ ለመንግስት ጥቅም ብሎም ደግሞ ለተወሰነው ማህበረሰብ ጥቅም ብለው አብዛኛውን የሚጎዱበት ሁኔታም ተመልክተናል። በአለምም ላይ አብዛኛው የተፈጠሩ እነዚህ ማሳከሮች ራሱ መነሻው ጋዜጠኝነት ነው። እናመሰግናለን። እኛም በደንብ ነው የገለጻችሁት ሙያውን እንደምትወዱት ያስታውቃል። ምን ያህል ፊልሞች ሰርተሻል? ከሰራሽው የወደድሽው ፊልም የትኛው ነው? 5-6 ፊልም ሰርቻለሁ። የዩቲዩብ ናቸው። የወደድኩት የድሮ የፍቅር የሚል በጣም መጥፎ ገጸ ባህሪ ነው። የእንጀራ እናቶን ነው የሰራሁት። በጣም ብዙ ሰውም ያወቀኝ በሱ ነው። በመጀመሪያ ስራዬ ነው የድሮ የፍቅር ከነ እዮብ ዳዊት ጋር የአብስራ ጋር ብሬ የሰራሁት እና በጣም ወጣ ያለች ገጸ ባህሪ ነው። እሱን ወጥቻለሁ ያው ከህዝብ ጋርም ስላገናኘኝ። እናመሰግናለን። እንግዲህ ጨዋታችን ይቀጥላል። ተመልካቾቻችን፣ ሰረገላ ገበያ እና አዲስ ዋልታ ቴሌቪዥን ከዚህ ቀደም በሰራነው ስራ ላይ የተወሰኑ ሰዎችን የበዓል ስጦታ አበርክቶልናል። እንግዲህ እናንተ የተሰማራችሁት የበጎ ስራ ዓላማ ነው እና ከሰረገላ ጋር በመተባበር ለእናንተም ስጦታ ተዘጋጅቷል። ስጦታውን ከመስጠታችን በፊት ግን ማን ነው የሚያሸንፈው የሚለው ትንሽ ያነስ ያለች ጌም አዘጋጅተንላችኋል። እሱን ትሞክራላችሁ፣ ከዛ ተሸላሚውን እንለያለን። በዓል ፕሮግራማችንን በዛው እናጠናቅቃለን ማለት ነው። እንግዲህ ተመልካቾቻችን እንደተባለው አሁን የሰረገላ ገበያና አዲስ ዋልታ ሚዲያ ያዘጋጁትን የአስቤዛ ስጦታ ለማግኘት ሁለቱ ግሩፖች፣ የአርቲስቶች ግሩፕ እና የጠያቂዎቹ ግሩፕ አንድ ቻሌንጅ አዘጋጅተንላቸዋል። ቻሌንጁ የሚሆነው ምንድን ነው? ሁለት ፒክቸሮችን ለሁለቱም የተለያየ ስልኬ ላይ አዘጋጅቻለሁኝ። ለመጀመሪያው ተወዳዳሪ ፒክቸሩን አሳየዋለሁኝ፣ ለሁለቱም ግሩፕ ማለት ነው። ያ ተወዳዳሪ ይስላል፣ ያየውን ወረቀትና እስክሪብቶ ይሰጠዋል፣ ይስላል። ከዛ ለሚቀጥለው ተወዳዳሪ ያቀብላል። የሚቀጥለው ተወዳዳሪም ያንኑ ስዕል አስመስሎ ይስላል፣ ለሚቀጥለው ይሰጣል። መጨረሻ ላይ የሚደርሰው ተወዳዳሪ ስዕሉ የምን እንደሆነ መናገር ነው። ስለዚህ አሁን አርቲስቶች አንድ ላይ ትሆናላችሁ፣ ጠያቂዎቹ አንድ ላይ። ስለዚህ ቴዲ ወደ ጓደኞቹ ትሄዳለህ፣ ጠያቂዎቹ ደግሞ ወደዚህ ትመጣላችሁ ማለት ነው። ስለዚህ ውድድሩ ህጎች ይኖሩታል ማለት ነው። ህጎቹ ምንድን ናቸው? በመጀመሪያ ደረጃ መጀመሪያ የሚወዳደረው ሰው ነው ፒክቸሩን የሚያዩ ብያለሁ። ለሚቀጥለው ተወዳዳሪ መናገር አይቻልም። ከዛ ደግሞ ስሎ መጨረስ የሚቻለው በአንድ ደቂቃ ውስጥ ብቻ ነው። ያንን ያደረገ ብቻ ነው ሽልማቱን የሚወስደው ማለት ነው። እሺ እንግዲህ ጨዋታውን እንጀምራለን። ጨዋታውን የምንጀምረው ከወንዴ ነው፣ ከጠያቂዎቹ። አዲስ ስዕሉን ታሳይልኛለሽ፣ እኔ አንድ ደቂቃ ሰዓት እይዛለሁ። አዲስ የምታሳይህን ስዕል በአንድ ደቂቃ ውስጥ ነው፣ ከአንድ ደቂቃ በላይ መጠቀም አይቻልም። ከዛ በኋላ አንተ የሳልከውን ስዕል ለአይን እንግዳ እናስተላልፋለን ማለት ነው። ስለዚህ ሁለት ነገር ነው የሚጠበቅባቸው፣ አንደኛ ጎበዝ ሳሊ መሆን፣ ከዛ ደግሞ ጎበዝ ስዕል አንባቢ መሆን ማለት ነው። ማየት አይቻልም፣ ወደሚስለው ሰው ሁላችንም አናይም፣ ድምፅ ማውጣትም አይቻልም። ወንዴ ስዕሉን ተመልክተሃል፣ ደቂቃ ጀምሯል። ሀያ ሰከንድ ነው የቀረህ ወንዴ። ወንዴ አሁን ማቆም አለብህ፣ አንድ ደቂቃ ሞልቷል። መጀመር ትችያለሽ፣ አንድ ደቂቃሽ ጀምሯል። አይኒ ሰዓትሽ እየሄደ ነው፣ ሰዓትሽን መጠቀም አለብሽ። 5 4 3 2 1 አይኒ ሰዓትሽን ጨርሰሻል። መጀመር ትችያለሽ። ትንሽ ሰከንዶች ናቸው የቀሩሽ ሳምሪ። ሳምሪ ደቂቃዋ ሳያልቅ የጨረሰች ይመስላል። በጣም ፈጣኑ ስዕል በእውነት ለብስሬ እንሰጣለን። ደቂቃ ጀምሯል። ብስሬ ሰዓትህን መጠቀም ይኖርብሃል። ትንሽ ደቂቃዎች ናቸው የቀሩ ሰከንዶች 4 3 ጨርሷል። ብስሬ ከሰከንዱ በፊት ጨርሷል። እንግዲህ ጠያቂዎቹ ውድድራቸውን ጨርሰዋል። የሳሉትን ስዕል መጨረሻ ላይ እናሳያቸዋለን። ከዛ ደግሞ ምን እንደሳሉ መልሱንም በኋላ ነው የሚነግሩን ማለት ነው። ወደ አርቲስቶች ግሩፕ እንሄዳለን። ከዚህ
ተጀምሯል ደቂቃ እየቆጠረ ነው ቴዲ ቶሎ ቶሎ መሳል ይጣበቀባል ሰከንዶች በጣም እየሄዱ ነው ቴዲ ቶሎ ቶሎ መሳል ይጣበቀባል ጥቂት ሰከንዶች ናቸው የቀሩክ በጣም ይገርማል ታይሙ ከማለቁ በፊት አስተላልፏል ቢኒ ሰዓት እየሄደ ነው አሁንም ቶሎ ቶሎ መሳል ይጣበቀባል ጥቂት ሰከንዶች ናቸው የቀሩ እሺ ተጀምሯል ትንሽ ሰከንዶች ነው ያሉሽ ታሪክ እንግዲህ ተመልካቾቻችን ሁለቱም ተወዳዳሪዎች ስዕላቸውን ጨርሰዋል እውነት ለመናገር ትንሽ እንደው የስዕል ባህላችን እየወረደ እንደመጣ ነው የተሰማኝ ምን እንደሳላችሁ እኔ ራስ ተምታቶብኛል አሁን አርቲስቶች ግሩፔ ሳለውን ለጠያቂዎቹ ሰጣለሁ ጠያቂዎቹ ፋይናል የሳሉትን ስዕል ደግሞ ለአርቲስቶቹ ሰጣለሁ መልሱን ያገኘ ሰው ነው ከሰረገላ ገበያ ያገኘ ነው ሽልማት የሚወስደው ማለት ነው ከብስሬን ጀምራለን ያስከው ስዕል የምን እንደሆነ ነገር አርቲስቶች የሳሉትን እኔ ምንም ስዕል አይታየኝም ቴንጊውን ይመስለኛል አመጨ ነው እንጂ ምንም ስዕል ይሄ የታየኝ አይደለም እዚህ ለጠያቂዎቹ አጭብጭቡላቸው እንግዲህ አሁን ደግሞ ወደ ታሪክ እሄዳለሁ ታሪኪ 30 ሰከንድ ሰጥቼሻለሁ እያት ብቻ የምን ይመስላል የአሳ እነዚህ ልጆች ጎበዝ ሳሊ ናቸው እንዴ እኔ ነኝ የተሳሳትኩት እንግዲህ የአርቲስቶቻችን አዝናለሁ በጣም ተሸንፋችኋል እናንተ የሳላችሁ ስዕል የአሳ አይደለም ብላችሁ ደስ ይለኝ ነበረ ግን የአሳ ነው ስለዚህ ሁለታችሁ ማሸነፍ እኔ ግን የምር አዞ ነው የመሰለኝ የምሬን ነው ይኋችሁ የአሳ ነባሪ ብቻም ነው እኮ ታዲያ አሳ ነባሪ እንዲህ ነው እንዴ ይኸው ይግባ ይጠይቀዋል በቃ ወይ አዞ ነው ዋርክ ሙዝ ነው ነው እኔ መስማሚያ ሐሳብ ላምጣ የመስማሚያ ሐሳብ ላምጣ ማርቹ ሙዝ ነው የሚመስለው መላሽ ነው አሸናፊም ተሸናፊም ጄሪ ጠያቂዎቹ አሸንፈዋል እንደዛ ከሆነ በአል ነው አንድ በቃ የምንስማማበት ሐሳብ እናምጣ እኔ ግን ከዛ ፊት ግን ጠያቂ ያለኝ ጌሙ ራሱ ወይ ተሳስቷል ማለት ነው ማን ነው ይርሽ አሁን ለምሳሌ ለነሱ ዶልፊን ሰጠሻቸው ለነሱ ደግሞ ፔንግዊን አረለ ስለዚህ አሁን እነሱ ፔንግዊኗን በትክክል ከሳሉ የመጫሻው ሆኖ ሲያቅ ነው እነሱ የሚያሸንፉ ነው የገመታቸው ምን ያህል ነው የሚለው ታለቆዋቸውን አስተክቷል ማለት ነው የሳልነው ነገር ልክ ነው አደቆ ያለችው መጫሻ ላይ ፋታችን አልተግባባንም እሺ ለማንኛውም ማሂ የሚያስማማልን ሐሳብ ላስታርቃችሁ የሚያስማማ ሐሳብ ላምጣ ብላለች ማሂ ምን እናደርግ በቃ ስለዚህ ሁለቱም በአል ነው በበአል ቀን ሰረገላ ገበያ ለሁለቱም ነው ስጦታ ያዘጋጀልን ለሁለቱም ይስጥልን ለሁለቱም ስለምንሰጥ የቀረ ነገር የስዕል ችሎታ ላይ ሌሎች ጉዳዮች ላይ በኋላ የምንነጋገር ነው የሚሆነው ለጊዜው ግን የበአል ስጦታቸውን ለሁለቱም የምናበረክት ነው የሚሆነው ስለዚህ ሰረገላ ገበያ ለጠያቂዎቹ እናመሰግናለን ሁለታችሁም አሸናፊ ናችሁ ለራሳችሁ ዮሐ ሲናገናይ ቼሪሳንም እንደተለመደው በደረጃ ይመሽልጣሽ ትርፌ እንኳን ደህና መጣሽ ዮሐ ሲናገናይ እሺ ሌሎቻችሁ ያው ስታፎቻችን ታቋታላችሁ ለእንግዶቻችን ግን ትርፌ ትባላለች የሥራ ባልደረባችን ናት እንደምታዩት ነፍሰ ጡር ናት በአልን ደግሞ ከሷ ጋር በሰላም ተገላገይ ለማለት ያህል አብራ እንድታሳልፍ ጋብዘናታል ትርፌ እንኳን ለዚህ አደረሰሽ እንኳን አደረሰሽ እናትነት ትልቅ ጸጋ ነው ትርፌ እንኳን ደስ አለሽ እንኳን ለዚህ ቀን አበቃሽ የአጥር ወፋት ስማሽ ብለናል አውዳመቱ ነው ስንተኛ ልጅ ስንተኛ አሁን ሁለተኛ ልጅ እንዴት ነው ስራና ነፍሰ ጡርነት እንዴት ያስኬድሽ ነው? ነው እስካሁን እንግዲህ እየሰራሁ ነው በደስታ። የሚከብድ ነገር የለውም? ከበደኝም እስካሁን እግዚአብሔር ይመስገን። ያማረሽስ?
يا ماري نجر طلع ارى ما في شيء كربنا بيه باونات ما مارن يا لهو نغرتا كنا غاطامي هونو يالل نغر ما مارن يا لهو نغرتا كنا غاطامي هونو يالل نغر ما مارن يا لهو انيا منغدي ياو بسلام تغلاغيله معناتنا باالون ابرش اندتاسالفي نيغابزنش ودزي يمطانش كيك انقرسالن كتولد بوالا دغمو بدغامي نغناني فطاري بسلام تغلاغلش لجش لما قفي ابقاش انيا منغدي مامتو بيمثل ازغاجتنلشال انا كيك انقرسالن በዓሉንም በዛው እንቀጥላለን ማለት ነው። ሰላም ታየላግልሽ ልጅሽን ለማቀፍ ያብቃሽ። እሺ ነይና እዚህ ቤታችን እንቆርሳለን። ዮሐስ ይናገናይ አንድ መልእክት ልጨምርላችሁ ሰረገላ ገበያ ከአዲስ አበባ ጋር በመተባበር ለትርፌም ሙሉ አስቤዛ የገና በዓል ስጦታ አበርክቶላታል። በመጨረሻ ስጦታውን የምናበረክትላት ለሚሆነው እንኳን ደስ ያለሽ እንኳን አደረሰ። እንግዲህ ተመልካቾቻችን የገና በዓልን እንደዚህ ደስ በሚል ሁኔታ እየተጫወተን እየሳቀን ከዛም ባሻገር ደግሞ ቁም ነገርን ባዘለ መልኩ ቆንጆ ጊዜ ካርቲስቶቻችንና ከጠያቂዎቹ ጋር አሳልፈናል። እጅግ ደስ ብሎናል። ሁላችሁም ተመልካቾቻችን በእያላችሁበት መልካም የገና በዓል መልካም ጊዜ እንዲሆንላችሁ እንመኛለን። ከዛ በፊት ግን ጠያቂዎቹንም አርቲስቶቻችንም ማስተላለፍ የሚፈልጉት በስተመጨረሻ የሚሉት ነገር ካላቸው እድሉን ሰጣቸዋለን። እየሰሩ ያሉት በጎ ተግባር መልካም ነውና ሁላችሁም በእያላችሁበት እንድታመሰግኗቸው እንድታበረታታቸው እንላለን። ደግነትን ቅንነትን ባላችሁ ነገር በገንዘብ ብዛት ሳይሆን በቁስ ብዛት ሳይሆን በሐሳብ ብዛት መግለጽ እንደሚቻል ስላስተማራችሁን እጅግ በጣም ነው እናመሰግናችሁ። ተባረኩ። እግዚአብሔር ስራችሁን ይባርክላችሁ ነው። እሺ ያው ይሄን ፕሮግራም ላዘጋጃችሁ እንዲሁም ላገዛችሁ በሙሉ መልካም የገና በዓል ይሁንላችሁ። ለመላው በመላው ዓለም የሚገኙ የኦርቶዶክስ እምነት ተከታዮች የክርስትና እምነት ተከታዮች በአጠቃላይ መልካም የገና በዓል ፍቅር ግሩፖችን ነው እኛ ወክለን የመጣነው። በአረብ ሀገርም በአውሮፓም የምትኖሩ የፍቅር ግሩፖች አይለየን። እግዚአብሔር ከዚህ የተሻለ ስራ እንሰራለን ብያስባለሁ። ወዳችኋለሁ። መልካም በዓል። በመጨረሻ ማስተላለፍ የምፈልገው ምንድነው ሁላችሁም እንግዲህ ልክ እንደኛ መጠየቅ የምትፈልጉ ሰባዊነትን መደግፉ ሁሉ ጠያቂዎች የተለያዩ መርሃ ግብሮች አሉት። በየ15 ቀን በግለሰብ ቤት ይሄድን ጠየቃ እናረጋለን። በየሁለት ወሩ ደግሞ ለሀገራችን ትልቅ አስተዋጽኦ ያበረከቱ እነሱንም ይሄድን ጠየቃ እናደርጋለን። እንዲሁም ደግሞ በየሁለት ወሩ አንዴ ደግሞ ልክ እንደኛ በጎ አድራጎት የሚያደርጉ የተለያዩ ድርጅቶች የተለያዩ ማህበራቶች አሉ። እነሱ ጋርም ይሄድን ጥያቄ እናደርጋለን። በርግጥ ጥያቄ እናደርጋለን ማለት አንዳንድ ይከብዳል። ምክንያቱም እኛ ለመጠየቅ ብለን ሄደን ተጠይቀን ነው ምን መለሰው። ለማንኛውም ግን ማንኛውም ሰው እንግዲህ ሰባዊነትን እደግፋለሁ የሚል ሁሉ ግን እየመጣ አብሮን መሆን ይችላል። ሌላው ትልቁ ነገሩ ደግሞ በየሶስት ወሩ የደም ለገሳ ጠያቂዎቹ ያከናውናል። በተለይ ደግሞ የደም ባንክ ትልቅ ገዛ ያደርጉልናል። ምክንያቱም በርከት ብለንም ስለምንሄድ ስለዚህ ማንኛውም ሰው ደም ለመስጠት ወይም ደግሞ ለመለገስ የሚችል ሰው ሁሉ ተገኝቶ ደም መለገስ የሚችልበት ሁኔታ አለ። በቴሌግራም እንዲሁም ደግሞ በዩቲዩብም ልታገኙን ትችላላችሁ። ለመላው የኢትዮጵያ ሕዝብ ለጌታችን መድኃኒታችን ኢየሱስ ክርስቶስ ልደት በድጋሚ እንኳን አደረሳችሁ ማለት ወዳለሁ። አመሰግናለሁ። በጣም ተመልካቾቻችን እንግዲህ ቃል በገባነው መሰረት ሰረገላ ያዘጋጀውን የበዓል ስጦታ ፓኬጅ ነው። ሰረገላ የሚሰራው ስራ ይታወቃል። የሰረገላ ገበያ የሚል የፓኬጅ ገበያ አዘጋጅቷል። ለእናንተ ስጦታ ያመጣላችሁ ምንድነው? ዱቄት፣ ኮርን ፍሌክስ አለ። ለልጆች የሚሆን ኮርን ፍሌክስ አለው። 5 ኪሎ ዱቄት አለው። እርሾ አለው እና ኑዱልስ አለ። 5 ኑዱልስ አለ። ሁለተኛው ካርቶን ደግሞ ዘይት አለው። 5 ሊትር ዘይት አለው። 5 ሊትር ላርጎ አለው። እንግዲህ ይሄን እናንተ እንግዲህ ሁላችንም ያው የምትሰሩት ስራ ኦሬዲ ተነግሮናል። በዚህ ሰዓት ደግሞ የሚያስፈልጋቸው እርዳታ ለባሰበት ሰው እናንተ መድረስ አለበት ለምትሉት እኛን ወክላችሁ ይሄን እንድታደርሱልንና መልካም በዓል እንድትሉልን ነው። ለትርፌም ይህ ስጦታ ተዘጋጅቶልሻል።
መልካም ባልና በሰላም ተገላገይ ለማለት ያክል ነው። 5 ሊትር ዘይት 5 ሊትር ላርጎ አለው። ይሄን ፓኬጅ ነው ሁለት ሁለት ለጠያቂዎቹ ሁለት ማለት ይሄን አራት ፓኬጅ ለፍቅር ግሩፖችም አራት ይሄን ፓኬጅና አንድ ለትርፌ ተዘጋጅቷል። ቆይታችን የስካውን ይመስል ነበር። ተመልካቾቻችን አብራችሁ ስለቆያችሁ ከልብ እናመሰግናለን። የ2016 የገና በዓልን አብራችሁ ስለቆያችሁ አብራችሁ ስላሳለፋችሁ ከልብ እያመሰገንን መልካም በዓል እንዲሆንላችሁ ከወዲሁ ተመኘን። ሰላም ቆዩ። ዮሐ ሲናገናይ